የእግዚአብሔር ሰላም ለእናንተ ይሁን። የጌታ ቤተሰቦች ሰላም ናችሁ? ዛሬ የምናየው የእግዚአብሔር ሐሳብ እናንተውና ልዩነት በእናንተና በልጆቻችሁ ላይ ያለ ልዩነት የሚል ነው። መነሻችን የሚሆነው ዘኍልቍ 13:21 ነው። በእናንተውና በልጆቻችሁ መካከል ያለ ልዩነት። አንድ ጊዜ እግዚአብሔር ለዚህ ታላቅ ሕዝብ ለእስራኤል በሱ ዓይን በቁጥርም በጣም ያነሱ በሰው ዓይን ከግብፅ የሚባል ምድር ከ430 ዓመት በኋላ አወጣቸው። ምድረ በዳ ላይ ኢያሱ ሙሴ መርቶ ሙሴ ሲያቅተው ኢያሱ እየመራ 31 ነገስታት እግዚአብሔር መታላቸው፣ በድንቅና በተአምር መራቸው። እነሱ ግን በምድረ በዳ ላይ የሚበሉትና የሚጠጡት በድንገት ሲያጡ መጽሐፍ እንደሚለን በቃ በጣም አጉረመረሙ ይለናል። እና ሲያጉረመርሙ የተናገሩት ቃል ወደ ግብፅ እንመለስ፣ አንድ የግብፅ እንዲያውም ዱባና ብርጭቅ የተለያየ ምግብ ጠምተናል ወይ ፈልገናል ወይ ተመኝተናል አሉ። መጨረሻ ያሉት ግን እዚህ መሞት ይሻለናል እዚህ ምድረ በዳ ደግሞ አሉ። እግዚአብሔር እንደዚህ ብሎ ተናገራቸው። ይህ ሲሰማ የተናገሩት ቃል ከሀያ ዓመት በላይ ያሉ ሰዎች መሆናችሁ አወቀና እግዚአብሔር እንደዚህ ብሎ ተናገራቸው። በዘኍልቍ 14 መጥቶ እናንተ አላቸው የተናገራችሁት እንዲሁ ይሆናል፣ ማለት ትሞታላችሁ ስላላችሁ ትሞታላችሁ፣ እንቀበራለን ስላላችሁ ትቀበራላችሁ። the place where it located ደግሞ አድረሱ ልነግራችሁ ያላችሁበት ቦታ እዚህ ምድረ በዳ እንዳላችሁ እዚሁ ቃልስ ትቀበራላችሁ። ቃላችሁ ያሸንፋል፣ በኔጌቲቭ ፖዚቲቭ አላችሁ። ሚገርም እኮ ሚገርም። ልጆቻችን ባሉ ጊዜ ከሀያ ዓመት በላይ ግን ስለማያውቁ ሊሆን ይችላል፣ ስላልተረዱት ሊሆን ይችላል። እናንተ የተናገረችሁት ቃል ስላላወጡት የሽንፈት የውድቀት ቃል ስላላወጡ አይሞቱም፣ ይገቧታል። ከነአን ወይም አሁን ፍልስጤም ባል ምድር ይገባሉ፣ ወደ በረከት ይገባሉ አለ። አያችሁ። ሌላስ እንደናንተ እኩያችሁ ካሌብና ዋቲኮል እያስጠሙ ሁለት ሰዎች ናቸው፣ እንደናንተ አልተናገሩም። ስለዚህ ከህፃኖች ከሀያ በታች ላሉ ያልተናገሩ ሰዎች ደምሬ አላቸው ከነአን አስገባቸዋለሁ። አያችሁ የጌታ ቤተሰቦች፣ ትውልድ ከትውልድ ሲለያይ የቃል አንደበት፣ ትውልድ ከትውልድ ሰው ሲለያይ በአንደበቱ ብቻ። አንደበት ሞትና ህይወት ብቻ አይደለም፣ በረከትና መርገም ብቻ አይደለም ያመጣው፣ ትውልድ ከትውልድ ይለያል። ይሄ ነው የምላችሁ። ዛሬ አርዕስቱ እዩት፣ እናንተው ጋርና ልጆቻችሁ ጋር ያለው ልዩነት። እናንተ የተናገራችሁት ውድቀት፣ እናንተ እነሱ የተናገሩት ህይወት ይለናል። ለምን ነው እንደሱ የተናገሩ የሚል ቃል ይመልስልኝ አንድ ሰው እዚህ ጋር። ለምን ሞት ተናገሩ? ሞት አወጅ ሲሉ ሰሙ። በጣም ደካሞች ከ12 10 ሰላዮች መጥተው እንሞታለን፣ ታላላቅ ጠላቶች ነው ያለብን፣ በእጆቻቸው እንወድቃለን የሚል ዛቻ ስላመኑት ብቻ። ለዚህ ነው ዛሬ የምስራች ነግራችሁ የምትሰሙት ነገር ተጠንቀቁት፣ እንዳትራመዱ ይላቸዋል። አንደኛ ሳሙኤል 17ኛው ምዕራፍ በሙሉ ካያችሁት የእስራኤል ልጆች በቀን ሁለት ጊዜ እየመጣ ዋ ብሎ የሚያስፈራራቸው የጎልያድ ድምፅ ነው። ሰሙት ሰሙት ሰሙት፣ ወደ ፍርሃት ውስጥ ገቡ። ዛሬ ምን እየሰማችሁ ነው? ተደጋጋሚ ናቱ ሮሜ 10:17 እምነት ከመስማት ነው ሲል የእግዚአብሔር እምነት ነው እዛ የሚናገረው። ግን ከመስማት መጣ የእግዚአብሔር እምነት ብቻ አይደለም፣ የሰይጣን እምነት። እግዚአብሔር እንድታምኑ ተደጋጋሚ የቃሉ እንደሚያሰማችሁ ሁሉ ሰይጣን እንድታምኑ ተደጋጋሚ በምታዩትና በምሰሙት ወሬ ያበዛል፣ የሞት ወሬ። አሁን ኮሮና ቫይረስ ሲባል ሰው በጣም ፍርሃት ስለገባበት ነው ምላችሁ፣ ከመጠንቀቅ እጁ ከመታጠብ የተነሳ ወይም ደግሞ በጣም ከሰው ርቀት እየፈጸመ በቤቱ እያለ ይታመማል። እንደው ሪፖርት ያቀርብ በቤታቸው ቁጭ አለ ታመሙ ይበዛሉ አሉ። ምን አግኝታቸው ይሆን ይችላል? ፍርሃት ደንበር የለውም። ፍርሃት ዋትኮል መዝጊያ በር የለውም። ፍርሃት መንፈስ ነው፣ ዘሎ ነው የሚገባው። የጌታ ሰዎች ዛሬ አንድ የምስራች አለ። በጣም ኢንቴንሲቭ ኬር በሚሰሩ በኮቪድ 19 በተከቡ ሰዎች ውስጥ በሚሰሩ ግን በጤንነታቸው ሳይነካቸው እስካሁን ያሉ ደግሞ አሉ። ምን ነው የምትሰማው? ተደጋጋሚ የምትሰማው ነገር ወይ ውስጥ ጉልበት ይሰጠዋል፣ ወይ ለሰይጣን ጉልበት ይሰጠዋል። የምትሰሙት ነገር ተጠንቀቁ። ቴሌፎን የሚያወራላችሁ ሰው፣ ኢሜይል የሚጽፍላችሁ ሰው፣ ኢንቦክስ የሚያደርግላችሁ ሰው፣ ከእናንተ የሚሰራ ሰው በጣም በተጠንቀቅ አንደበቱ የሚያወራው ነገር ወይ ጸጥ አሰኝ ወይ ተከተሉት። ፖዘቲቭ ነገቱን ይዩት። ከኔ ጋር ቦል እስኪ አባት አመሰግናለሁ፣ እገባለሁ፣ ወርሻለሁ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው
የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህ በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉ ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው መልእክት ይጫኑ። እናንተ ተባርካችኋል።